የኢትዮጵያ ህዝብና መንግስት ከክልሉ ውጪ በማንነቱ ብቻ እየተገደለ ላለው አማራ ጉዳይ የጋራ መፍትሄ እንዲያመጣ የአማራ ክልል ምክር ቤት ጥሪ አቀረበ። የአማራ ህዝብ ህልውና የሀገረ መንግስት እጣ ፈንታ ጉዳይ በመሆኑ የኢትዮጵያ ህዝብና መንግስት ችግሩን ተረድተው መፍትሄ ሊያመጡ እንደሚገባ የክልሉ ርዕሰ መስተዳደር አገኘሁ ተሻገር አሳስበዋል። ሀብተ ጊዮርጊስ አበይ ተጨማሪ አለው። እንደ ሀገር ተከብራ እንድትቆይ ግንባሩን ለጥይት ደረቱን ለጦር ሰጥቶ በአውደ ውጊያዎች ሁሉ ለሀገሩ ሉዓላዊነት ተዋድቋል። በሀገረ መንግስት ግንባታ ከሌሎች የኢትዮጵያ ህዝቦች ጋር በመሆን ትልቅ አበርክቶም አለው የአማራ ህዝብ። ይህ ህዝብ ኢትዮጵያን የሚወድና የደም መስዋዕትነት የከፈለላት ሀገር በመሆኗ በአራቱም ማዕዘን ኑሮውን መስርቶ ከሁሉም የኢትዮጵያ ህዝቦች ጋር ተዋልዶና ተዛምዶ የሚገኝ ነው። ከቅርብ ዓመታት ወዲህ ግን በህወሓት በኦነግ ሸኔና በጉምዝ አማጽያን መጠነ ሰፊ የጥፋት ድርጊት የተረጋጋ ኑሮውን ለማስቀጠል ከመቸገር አልፎ በህይወት ለመኖር የተቸገረበት ጊዜ ላይ ይገኛል። በተለይም በቅርብ ወራት በመተከልና በወለጋ ሰፊ የዘር ማጥፋት ጭፍጨፋም ተፈጽሞበታል። ከመኖሪያ ቀዬው ተፈናቅሏል። ዛሬም እየተገደለና እየተፈናቀለ ይገኛል። ይህ ድርጊት እጅግ አሳሳቢ በመሆኑ አስቸኳይ መፍትሄ ይሻል ሲሉ የአማራ ክልል ምክር ቤት አባላት ጠይቀዋል። በኢትዮጵያዊነቱ በጽናት የሚያምን በዚህ ምክንያትም በኢትዮጵያ ዳር ድንበር ተበትኖ የሚኖር የአማራ ህዝብ ዛሬ ከማንነት ከተለያዩ ጥያቄዎች አልፎ የህልውና ጥያቄ እየሆነ ነው። ላለፉት 4 ዓመታት በሁሉም አካባቢ የሚሞተው አማራ ነው፣ ህፃን፣ ነፍሰ ጡር፣ ሌሎችን ሳይለይ። ይሄ ምክር ቤት ለኢትዮጵያ ህዝብ ማሰማት አለበት ብዬ አምናለሁ። ስለዚህ ይሄ ምክር ቤት ለኢትዮጵያ ህዝብና ለኢትዮጵያ መንግስት የአማራ ሞት ይቁምልን ጥያቄ ነው ማቅረብ ያለበት ብዬ ማስብ። የወገኖቻችን ህይወት እንደ ቀልድ እንደዚህ እያለፈ መሄድ አለበት ብዬ አላምንም። ሁሉም ክልሎች ሊሰማቸው ይገባል፣ በጋራ ልንሰራ ይገባል የሚለው ላይ አብሮ ሊታይ ይገባዋል የሚል እምነት አለኝ። አመሰግናለሁ። ቀጣይም የፌዴራል መንግስትም የክልሉ መንግስትም ክልሉ ምክር ቤትም የክልሉ አስፈጻሚ አካላትም በፌዴራል ክልሉ የሚወክሉ ሰዎችም በዚህ ጉዳይ ላይ ትኩረት አድርገው ትግል ያስፈልገዋል የሚለው ምንም ግልጽ የሆነ ችግር ስለሆነ አንዳንድ አካባቢዎች የሚታየውን ነገር ሰፊ ትግል ያስፈልገዋል የሚለው የእኛም ሀሳብ ነው። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ከክልሉ ውጭ ያለው አማራ ለኢትዮጵያ ዋልታና ማገር ሆኖ እየሰራ የሚገኝ እንደሆነ እየታወቀ ማንነቱን ብቻ መሰረት አድርጎ ለሚፈጸምበት ግድያ መፍትሄው ተጨባጭ ትግል ነው ብለዋል። ስለዚህ መፍትሄው ትግል ነው። መፍትሄው ተጨባጭ ትግል ነው። መፍትሄው ፊት ለፊት መግጠም ነው። ይህን ለማድረግ እየተሞከረ ነው ያለው። ታሪክ ይፈርዳል በኋላ። ስለዚህ ቶታሊ ክልሉን ለማተራመስ ቶታሊ የክልላችን ሰላም ለማተራመስ በክልላችን ውስጥ የሞት የግድያ ዜና እንድንሰማ ለማድረግ የሚደረግ ነገር አለ። በዋናነት ደግሞ የአማራ ህዝብ በየአካባቢው እንትን አለ። ነገር ግን አብዛኛውን የአማራ ህዝብ በመጠበቅ የተሻለ ኑሮ እንዲኖር ለማድረግ ክልሎች የሚያደርጉትን እንቅስቃሴ እየደገፍን ጉለታቸውን ደግሞ ማስረዳት መቻል አለብን። ሀገሪቱ እንድትቀጥል ከተፈለገ የዜጎች በየትኛውም አካባቢ ተዘዋውሮ የመስራትና የመኖር መብት ሊረጋገጥ ይገባል። በሀገረ መንግስት እጣ ፈንታ ላይም መነጋገር አስፈላጊ ነው ብለዋል። ስለዚህ ህዝቦች በየትኛውም ቦታ እንዲኖሩ እንዲሰሩ መብት ያረጋገጠ ህገ መንግስት አለን። በዚህ ህገ መንግስት መሰረት እንስራ ነው ህገ መንግስቱ ከነጉለቶቹ ማለት ነው። ይሄ መፍትሄ አይሆንም ካለ ደግሞ ሌላ አማራጭ ነው። ስለዚህ ራሱን አስችሎ መነጋገር ነው ማለት ነው። በሀገረ መንግስቱ እጣ ፈንታ ላይ መነጋገር ነው እኮ፣ ሌላ ነገር የለው። ስለዚህ የኢትዮጵያ ህዝቦች ሊያዳምጡን ይገባል። ምን አደረግን? ምን ፈጸምን? ምን በደል? ለምን በየቦታው እንገደላለን? ይህን ጥያቄ መልስ ለመመለስ ተቸግረናል። በአማራ ክልል ተጨባጭ ሁኔታ ይህ ትክክል ነው። ይህንን በየምናገኘው አጋጣሚ መታገል መቻል አለብን፣ ግን እኩል መታገል መቻል አለብን። ህገ በላይነት ካልተከበረ አገሩ ሌላ ችግር ውስጥ እየገባ ስለሆነ በወሳኝነት ኦነግ ሽኔ፣ ቲፒኤልኤፍ ጠላቶቻችን ናቸው። እነዚህ ኃይሎች ናቸው ግድያ የሚፈጽሙት። እነዚህ ኃይሎች መታገል መቻል አለብን። እነዚህ ኃይሎች እስካሉ ጊዜ ድረስ ግድያ አይቆምም።